Ababuna Abamamherana Mamherana Abatakle Haymanot Ababuna Abamamherana Mamherana Abatakle Haymanot. የተከበራችሁና የተወደዳችሁ የግዕዝ ቤተሰቦች እንደምን ቆይታችኋል? እንደምን ሰነበታችሁ? በዛሬው ዕለት ስለ ቅዱስ ሊቀ ጳጳስ ስለሆነው ዲሜጥሮስ ይዘንላችሁ መተናል። ዲሜጥሮስ ማለት መስታወት ማለት ነው። መስታወት በጥርስ ያለውን እድፍ በራስ ያለውን ጉድፍ እንደሚያሳይ ርሱም የተሰወሩ አጽዋማትን በአላትን ያሳያልና አንድም መነጽር ማለት ነው። መነጽር የራቀውን አቅርቦ የረቀቀውን አጉልቶ የተበተነውን ሰብስቦ እንደሚያሳይ ርሱም የተበተኑ አጽዋማትን በአላትን ሰብስቦ የራቁ አዝማናትን አቅርቦ ያሳያልና ይህ ዲሜጥሮስ የእስክንድርያው ሊቀ ጳጳስ ነው። ጥንተ ነገሩስ እንደምንድነው ብሉ ሚስቱ ያጎቱ ልጅ ናት። የእርሱ አባት እናት ሞተው የእርሱ አባት እናት አሳድገውታል። ዘመነ ተዋስቦ በደረሰ ጊዜ ከሩቅ እንዳያጋቧቸው ተራርቀው ይቀራሉ። ከቅርብም እንዳያጋቧቸው አረማውያን የበዙበት ክርስቲያኖች ያነሱበት ዘመን ነው። ሲሉ ንጹሃ ሃይማኖት ከመፈርስ ንጹሃ ስጋ ይፈርስ ብለው ሰርግ ሰርገው በቤተ ከብካብ አስገብተው ስርዓተ መራአዊ ወመራአት ያድርሱ ብለው መጋረጃ ጥለውባቸው ሄዱ። እርሷም ይህንን ስራ የሰራው የእኔን ዝምድና ንቀኸው ነውን አለችው። እርሱም ያንቺን ዝምድና ንቀውም አይደለም ያባቴና የእናቴን ፍቃድ ማፍረስ ይሆንብኛል ብዬ ነው እንጂ አሁንስ ፍቃድሽ ከሆነ አንተው ምን አላት። ነገር ግን سنለያይ ጊዜ ለአንዳችን ሌላ ለእኔም ሌላ ይፈልጋሉ መስለን እንኑር አላት። እሺም አለችው። እንዲህ ብለው በግብር ሳይገናኙ አንድ ልብስ እየለበሱ በአንድ አልጋ እየተኙ ለአርባ ስምንት ዘመን ኖሩ። መልአኩ ቅዱስ ሚካኤል ቀኝ ክንፉን ለእርሱ ግራ ክንፉን ለእርሷ አልብሷቸው አድሮ በነገህ በመስኮቱ ወጥቶ ሲሄድም ይታያቸው ነበር። ያን ጊዜ ሊቀ ጳጳሳቱ ዮልያኖስ ይባል ነበር። የማርቆስ 11ኛ ነው። ጊዜ ሞቱ ሲደርስ ህዝቡን የራቀውን በክታብ የቀረበውን በአዋጅ ሰብስቦ ከእኔ ቀጥሎ የሚሾም እንዲገልጽልን እንዘን አላቸው። ህዝቡም አባታችን አንተ አዝነህ ተክዘህ ንገረን እንጂ አሉት። በሉ እናንተም እዘኑ እኔም አዝናለሁ ብሏቸው ሱባኤ ገባና ለእርሱ መልአኩ ገልጾለት ያለወራቱ ያፈራውን የወይን ዘለላ ያመጣልሃል ካንተ ቀጥሎ የሚሾመው እርሱ ነው አለው። ቅዱስ ዲሜጥሮስም መስተገብረ ምድር ነበር። እርፍ አርቆ ተከላጽ ድቆ የሚኖር ነበር። ከእለታት አንድ ቀን ወይኑን ለማቃናት ከተክል ቦታ ቢገባ ያለወራቱ ወይን አፍርቶ አግንቶ ወስዶ ለሚስቱ ሰጣት። እርሷም ይሄንስ እኛ ለንበላው አይገባም ወስደ ለሊቀ ጳጳሱ ሰጠተ አቡነ ዘበሰማያት ተቀበልበት አለችው። እርሱም ወደ ሊቀ ጳጳሱ ይዞ ሄደ። እንዲህ ያለ ሰው ቆሟል አሉት። ግባ በሉት አላቸው። ገብቶ ሰጠቶ ተባርኮ ሊወጣ ሲል ከእኔ ቀጥሎ የሚሾመው ይህ ነው ነገር ግን አይሆንም ይላችኋል የግድ ይዛችሁ ሹሙት አላቸው። ወዲያውም አልሰነበተም ሊቀ ጳጳሱ አረፈ። በሞተም ጊዜ አለሹም አያድርምና ተሾምልን አሉት። በማርቆስ ወንበር የሚሾም ንጹህ ድንግል ነው እኔ ህጋዊ ነኝ ወዲህም አልተማርኩም አላቸው። እነርሱም አባታችን ነግሮናልና አይሆንም
ተሾመልን አሉት። እንግዲያስ ህጉን ስርዓቱን ንገሩኝ አላቸው። አልተማርኩም ብትለን ነው እንጂ አባታችንስ አንቀጸ ብፁዓንና አንቀጸ አባግዕን አንብቦ ተርጉሞ ይነግረን ነበር አሉት። ስንኳንስ ትርጓሜ ንባቡን ሳይማረው መንፈስ ቅዱስ ገልጾለት አንብቦ ተርጉሞላቸዋል። ዓለም በተፈጠረ በ5714 ዘመን ጌታችን ባረገ በ180 ዘመን ተሾመዋል። በተሾመም ቀን እንበለ ተምህሮ በመንፈስ ቅዱስ ብሉይና ሐዲስ ተገልጾለት የበቃ ሆነ። አንተ በቅተሃል ተቀበል፣ አንተ አልበቃህም ተከልከል እያለ ህዝቡን ስጋው ደሙን ይከለክላቸው ጀመረ። ህዝቡም ይህንን አይተው አንጎራጎሩ። እጨጌነት ከሚስቱ እንዲሉ በንጹህ በማርቆስ ወንበር ሚስቱን አግብቶ መቀመጥ አንሶት የእኛን ኃጢአት በጉባኤ መካከል ይገልጽብናል እያሉ በሐሜት የሚጎዱ ሆኑ። መልአኩ መጥቶ ኢትፍቅድ አድህኖ ርእሰከ ለባህታዊ ትከ አላ ክስት ምስጢረ ዘሃሎ ማእከሌከ ወማእከለ ብእሲ ትከ አለው። ከንቱ ውዳሴ ይሆንብኛል ብዬ ነው እንጂ ብሎ ህዝቡን የራቀውን በክታብ የቀረበውን በአዋጅ ሰብስቦ እሳት አንድዳችሁ ቆዩኝ አላቸው። ህዝቡም ከዚህ በፊት አንተ በቅተሃል አንተ አልበቃህም እያለ ሲከለክል ነበር። አሁን ደግሞ የባሰ በእሳት ሊያጠፋን ነው ወይ ብለው ሲጨነቁ ቆዩ። ቀድሞ ቀድሶ ወጥቶ ልብሰ ተክህኖውን እንደለበሰ በፍህሙ ላይ እየተመላለሰ አጠነ። ሚስቱም ስፊ አጽፈኪ ብሎ ፍህሙን በእጁ እያፈሰ በመጎናጸፊያዋ አስያዛት። እሷም ህዝቡን ዙራ እጅ ነስታ መልሳ ብታፈሰው ከፈትሉ አንድ ሳይቀነብር ሳይቃጠል ተገኘ። አባታችን ይህ ሥራ የሠራኸው በምንድን ነው አሉት። እኔ እበላበት እጠጣበት እከበርበት እሾምበት እታፈርበት ብዬ አይደለም። እናንተ እኔን እያማችሁ በከንቱ የምትጎዱ ብትሆኑ ግለጽላቸው ብሎኝ ነው እንጂ ይኸውም እርስዋ ሴት እንደሆነች እኔም ወንድ እንደሆንኩ እስከ ዛሬ በግብር አንተዋወቅም አላቸው። በዚህ ጊዜ ኦ አቡነ ስራይ ለነ ብለው ከእግሩ ስር ወደቁ። እርሱም ፍታህ ወይ ስራይ ይድህግ ወያንጽህ እግዚእነ ኢየሱስ ክርስቶስ ብሎ አስተርዮላቸዋል። ኑዛዜ ስርየት በዚህ ጊዜ ተጀምረዋል ይላሉ። ይህ ዲሜጥሮስ ጾመ ነነዌ በአተ ጾም ጾመ ሐዋርያት ከሰኞ ደብረ ዘይት ሆሳዕና ትንሣኤ በዓለ ጰራቅሊጦስ ከእሁድ ስቅለት ከአርብ ርክበ ካህናትና ጾመ ድህነት ከሮብ እርገት ከሐሙስ ባይወጣ በወደድኩ ነበረ እያለ ይመኝ ነበር። መልአኩ ነገር በምኞት ይፈጸማልን ከሌሊት 23 ከመዓልት 7 ሱባኤ ገብተህ እየው አለው። ምን ነው የሌሊቱን አብዝቶ የመዓልቱን አሳነሰው ቢሉ ቀን የተበደለ ሲያስክስ የተቀማውን ሲያስመልስ ሲመክር ሲያስተምር ድውይ ሲጠይቅ ይውል ነበር። በሌሊት ግን ይህንን ሁሉ የለምና የሌሊቱን አበዛው። ይህንን ቢቆጥሩት 161 ይሆናል። በ5:30 ቢገድፉት 11 ይቀራል። ይህንን አበቅቴ በለው አለው። አበቅቴ ማለት አምደ ሌሊት፣ ስፍራ ሌሊት፣ የሌሊት ስፍር ቁጥር የሚገኝለት ማለት ነው። እንግዲህ የተከበራችሁና የተወደዳችሁ የግዕዝ ቤተሰቦች፣ ይህ ሊቀ ጳጳስ የሆነው ዲሜጥሮስ በውኑ ከአጎቱ እህት ከሆነችው ተጋብቶ ነበረ። ይህንንም ያደረጉበትን ምክንያት አስቀምጠዋል። ሚስቱ የአጎቱ ልጅ ናት። የእርሷ አባትናት ሞተው የእርሱ አባትናት አሳድገዋታል። ዘመነ ተዋስቦ በደረሰ ጊዜ ከሩቅ እንዳያጋቧቸው ተራርቀው ይቀራሉ። ከቅርብም እንዳያጋቧቸው አረማውያን የበዙበት ክርስቲያኖች ያነሱበት ዘመን ነው ሲሉ ንጹሐ ሃይማኖት ከሚፈርስ ንጹሐ ሥጋ ይፍረስ ብለው ሰርግ ሰርገው ከቤተ ከብካባ አስገብተዋቸዋል ይላል። ይህ
ሰዓታት ላይ ያገኘ ነው የዲሜጥሮስ ታሪክ ላይ ያለ ነው። እነሆ በህትውና እነሆ ምንኩስና እነሆ ጵጵስና ምን ያህል የተባረከ ምን ያህልስ የተቀደሰ ነገር ነው። የልባቸውን መሻት አይቶ እግዚአብሔር በእውኑ ለ48 ዓመታት በሙሉ ቅዱስ ሚካኤል ገብቶ ቀኝ ክንፉን ለርሱ ግራ ክንፉን ደግሞ ለርሷ ያለበሳቸው ጧት ከባአታቸው ሲወጣ ያዩት ነበር ተብሏል። ስለምትከታተሉንና ስለምታደምጡን እጅግ በጣም እናመሰግናችኋለን። የተከበራችሁና የተወደዳችሁ የግዕዝ ቤተሰቦች ሆይ ሰብስክራይብ አድርጉ፣ ላይክ እና ሼርም ተፈቅዶላችኋል። ስለምትከታተሉን አሁንም እጅግ በጣም አድርገን እናመሰግናለን። ወስብሐት ለእግዚአብሔር።